ሰላም ጤና ይስጥልኝ እንደምን አላችሁ? ይህ የ10ኛ ክፍል ባዮሎጂ ዩኒት 3 ባዮኬሚካል ሞለኪውልስ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን የመጀመሪያ ክፍል እናያለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም ላይክ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ሌሎች ቪዲዮዎች ሲለቀቁ የማስታወቂያ መልእክት እንዲደርሳችሁ ደግሞ የደወል ምልክቷን ኦን ማድረጋችሁንም መርሳት የለባችሁም። አብራችሁ ይቆዩ። መልካም ቆይታ። እንግዲህ ይሄ ዩኒት ስለ ባዮኬሚካል ሞለኪውል ያወራል። Biochemical simply is a combination of biology and chemistry. Biochemical ወይም biochemistry ልንለው እንችላለን፣ ግን ሞለኪውል የሚል ነገር ስላለ biochemical molecule እንላለን። ኤኒዌይስ እዚህ ውስጥ እንግዲህ ያሉ ቶፒኮችን ለማስታወስ ያክል የመጀመሪያው biochemical molecule ምንድን ነው? then በዚህ ውስጥ እንግዲህ inorganic molecule እና organic molecule ተብሎ ይከፈላሉ። and organic molecule ክፍሎች አሉት ደግሞ እዚህ ጋር ኦኬ ምን ካርቦሃይድሬት፣ ሊፒድ፣ ፕሮቲን ኤንድ ኒኩሊክ አሲድ። ኢኒዌይስ እዚህ ጋር አከፋፈሉ ትንሽ ወሰብሰብ ያለ ነው ቢኮዝ 3.1 ብሎ እዚሁ ላይ ነው በቃ 3.1 ብቻ ነው ያለ ሜን ኮንተንት ማለት ነው። ኦራይት ኤኒዌይስ እየከፋፈል እናያዋለን ማለት ነው። ከ30 ደቂቃ በላይ ብዙ አንቆይም ቢኮዝ ከዛ በላይ የምንቆይ ከሆነ ትንሽ አሰልች ሊሆን ስለሚችል ማለት ነው። ሶ አጠቃላይ እንግዲህ ምዕራፉ ባዮኬሚካል ሞለኪውል ነው የሚለው 3.1ም ባዮኬሚካል ሞለኪውል ነው። በቃ ስለዚህ ቶፒክ ብቻ ነው የሚያወራው። በውስጡ ግን ምኖችን ይዟል? እዚህ ጋር የተዘረዘሩ ነገሮችን ይዟል። ኦርጋኒክ እና ኢንኦርጋኒክ ሞለኪውሎችን ይዟል ማለት ነው። ኦራይት ስለዚህ በስንት ከፈልናቸው? ቀለል ስናደርገው እዚህ ጋር ዝርዝር ከመግባታችን በፊት ባዮኬሚካል ሞለኪውል can be classified into two ምን ኢንኦርጋኒክ ሞለኪውል and ኦርጋኒክ ሞለኪውል ብለን ማለት ነው። ከዛ በተጨማሪ ግን ኢንኦርጋኒክ አዮን የሚባል ነገር መሃል ላይ እናያለን ማለት ነው። ስለዚህ ኦርጋኒክ ሞለኪውል እና ኢንኦርጋኒክ ሞለኪውል በመሃል ደግሞ ኢንኦርጋኒክ አዮንስ የሚል ነገር አያችሁ። ከላይ ቀስ እያላችሁ ወደ ውስጥ መግባት። ኦራይት ኦኬ ስለዚህ እቺ ጋር ሪኮል ዩኒት 9 ግሬድ 9 ዩኒት 5 ኒውትሪየንትስ ባላንስድ ዳየት አዝ ኤ ሶርስ ኦፍ ኢነርጂ ኤንድ ሄልዝ የሚል ነገር ተምራችኋል። እሱን አስታውሱ ወይም ሪኮል አድርጉ። እሱን ካስታወሳችሁ እዚህ ጋር ያለው ቶፒክ ወይም እዚህ የምንመማረው ነገር ከዛ ጋር ሪሌሽን አለው ነው የሚለው። መልካም what are biological molecules? biological molecule ምንላቸው ምኖችን ነው? and how would you define them? make a list of all the biological molecules you are familiar with and divide them into two categories, inorganic and organic. finally talk about how they affect cell structure and function. look እዚህ ጋር ያለው አክቲቪቲ ምንድነው የሚለው መሰላችሁ? ባዮሎጂካል ሞለኪውል ማለት ነው እንዴት ነው ዲፋይን የምታደርጉት? እስኪ በፋሚሊያቸው ክላሲፋይ አድርጓቸው፣ እሱም ኦርጋኒክ እና ኢንኦርጋኒክ ብላችሁ እስኪ ከፋፍሏቸው ነው የሚለው። እሱን ካለ በኋላ እዚህ ጋር እንግዲህ ኢንኦርጋኒክ ኮምፓውንድ እና ኦርጋኒክ ኮምፓውንድ። ኢንኦርጋኒክ ኮምፓውንድ ብላቸው ሳልት፣ ሶዲየም ክሎራይድ may contain carbon, sometimes contain sodium, oxygen, calcium, but without carbon ይላል እዚህ ጋር ማለት ነው። ማን ኢንኦርጋኒክ ማለት ነው። ወይም ደግሞ ወደ ኬሚስትሪ ትምህርታችሁ ልውሰዳችሁና ማን ነው ይሄ ሃይድሮካርበን የሚባል አልኬን፣ አልካይን፣ አሮማቲክ ሃይድሮካርበን ምናምን የሚባሉ ነገሮች ተምራችኋል ብዬ አስባለሁ ኬሚስትሪ ላይ ማለት ነው። ስለዚህ ከዛ ጋርም ሪሌት ማድረግ ትችላላችሁ። ኦርጋኒክ ኮምፓውንድ ምንላቸው ደግሞ must contain carbon, formaldehyde contain carbon and hydrogen, sometimes contain nitrogen, oxygen, sulfur, phosphorus with carbon. እነዚህ ኦርጋኒክ ይባላሉ። both contained in living organism የሚያመሳሰላቸው ደግሞ ሁለቱም የት ላይ ይገኛሉ? ሊቪንግ ኦርጋኒዝም ውስጥ ይኖራሉ። ላይክ እኛ ሂውማን ቢንግ ነን፣ እኛ ውስጥ ኦርጋኒክም ኢንኦርጋኒክ ኮምፓውንድም አለ ማለት ነው። ቀስ እያልን አሁንም ዲቴል ወደ ውስጥ እንገባለን። here attention our body is made up of two types of biochemical molecules, organic and inorganic molecule. ስለዚህ በዚህ ዩኒት ውስጥ መጀመሪያ አንደርስታንድ ማድረግ ያለባችሁ ወይም መያዝ ያለባችሁ ነገር ምንድነው ከተባለ ባዮኬሚካል ሞለኪውል ሁለት ነገሮች እንደያዘ ኦርጋኒክ እና ኢንኦርጋኒክ ሞለኪውል። biochemical molecules that do not contain both carbon and hydrogen is known as inorganic biochemical molecule. አይታችኋል ወይም ይሄን አሁንም ከኬሚስትሪ ጋር ቀጥታ አገናኙት ብያችኋለሁ።
ሃይድሮካርበን ላይ ስትማሩ ማለት ነው። ኢንኦርጋኒክ እና ኦርጋኒክ ኮምፓውንድ የሚባል አለ። ኦርጋኒክ ኮምፓውንድ ምንድነው? ሃይድሮጅን ኤንድ ካርበን የያዘ። ኢንኦርጋኒክ ደግሞ ሃይድሮጅን እና ካርበን የሌለው ብለን ነው ዲፋይን ያደረግነው። Many inorganic compounds such as water and hydrochloric acid or HCl generated by your stomach include hydrogen atom. Only a few inorganic compounds, on the other hand, contain carbon atoms. One of such example is carbon dioxide. ካርበን ያለው ሁላ ኦርጋኒክ ነው ማለት አይቻልም። ቢኮዝ ኦክሳይዶች አሉ፣ የካርበን ኦክሳይዶች። ካርቦን ኦክሳይድ ኢዝ ኢንኦርጋኒክ ነው። ካርቦን ዳይኦክሳይድ ኢዝ ኢንኦርጋኒክ ነው። ካርቦኔቶች አሉ። እነዚህ ኢንኦርጋኒክ ናቸው። ስለዚህ ካርበን የያዘው ሁሉ ኦርጋኒክ ነው ማለት አንችልም። በት ኦርጋኒክ ለመባል ግዴታ ካርበንና ሃይድሮጅን መያዝ መቻል አለበት ነው። እዩት እዚህ ጋር ኦርጋኒክ biological molecules are made up of both carbon and hydrogen. Covalent bonds are used to make organic biochemical compounds in living creature including human body. እንግዲህ እነዚህ ኦርጋኒክ የሚባሉት ባዮሎጂካል ሞለኪውሎች ካርበንና ሃይድሮጅን መያዝ ግዴታ አለባቸው። ኮቫለንት የሚባል ቦንድ ደግሞ አለ። ስለ ቦንዲንግ ኬሚካል ቦንዲንግ ሜቢ አሁንም ኬሚስትሪ ላይ 10ኛ ክፍል ያለ ይመስለኛል። ኮቫለንት ቦንዲንግ፣ አዮኒክ ቦንዲንግ ምናምን የሚባል የቦንድ አይነቶች አሉ። ስለዚህ እዛ ጋር እንዳለ ሁሉ እዚህ ባዮኬሚካል ኮምፓውንዶችን ለማያያዝ ኦኬ ወይም ቦንድ ለማድረግ ኮቫለንት ቦንድ እንጠቀማለን ነው የሚለው። Carbon and hydrogen respectively are the second and the third most abundant element in our body. እንግዲህ በሰውነታችን ውስጥ በጣም ከፍተኛ መጠን ያላቸው ካርበን እና ሃይድሮጅን የሚባሉ ኤሌመንቶች ናቸው። በዋናነት ካርበን the second most abundant element in our body and hydrogen the third most abundant element in our body. Right? You will soon figure out how those two elements interact in the meal you eat, the compound that make up your body structure and the chemical that keeps you running. Look, እንግዲህ ሰውነታችን ውስጥ እነዚህ ካርበን እና ሃይድሮጅን የሚባሉት ኤሌመንቶች እንዴት ኮምፖዝ ሆነው ወይም ከሰውነታችን ጋር ተገናኝተው እንዴት ስራቸውን እንደሚሰሩ ፊገር አውት ታደርጋላችሁ ወይም ታውቃላችሁ፣ ትማራላችሁ ነው እያለ ያለው ማለት ነው። እሺ ኢንኦርጋኒክ ሞለኪውል ዋተር፣ የመጀመሪያው ኢንኦርጋኒክ ሞለኪውል እንግዲህ ዋተር ነው ወይም ውሃ ነው። ኢንኦርጋኒክ ሞለኪውልስ are previously stated do not contain carbon and were not created through biological means except oxides of carbon and carbonate ion. ኦኬ እንግዲህ ኢንኦርጋኒክ ሞለኪውል የሚባሉት ከዚህ ቀደም እንደተዘረዘሩት do not contain carbon and were not created through biological means biological means አይደለም ክሬት የተደረጉት ማለት ነው። እናም ካርበን አልያዙም except ግን what except oxides of carbon, that is carbon monoxide, carbon dioxide, carbonate ምናምን ከሚባሉት በስተቀር ካርበን የያዘው ሁሉ ኦርጋኒክ እንጂ ኢንኦርጋኒክ አይደለም ነው የሚለው። Certain inorganic molecules play a crucial role in the survival of living organisms. Water is an example of an inorganic molecule. እንግዲህ ህይወት ባላቸው ነገሮች ውስጥ እነዚህ ኢንኦርጋኒክ ሞለኪውሎች በጣም ክሩሻል የሚባል ወይም ክሪቲካል የሆነ ሮል ነው ያላቸው ውሃን ጨምሮ ማለት ነው። ኦልራይት ስለዚህ እዚህ ጋር እንግዲህ the property of water ምን ይመስላል? የውሃ ባህሪ ምንድነው? የውሃ ባህሪ water is an inorganic molecule composed of two elements, the hydrogen and oxygen. inorganic molecule ነው የተሰራው ከሁለት ነገሮች ነው ጋይስ፣ ከሃይድሮጅን እና ከኦክሲጅን ማለት ነው። ስለዚህ 2 ሞል ኦፍ ሃይድሮጅን and 1 ሞል ኦፍ ኦክሲጅን ማለት ነው። H2O is its chemical formula. Each water molecule is composed of 2 hydrogen atoms linked to a single oxygen molecule or atom. Look, water እንግዲህ ኬሚስትሪ ፓርት ነው ባይ ዘ ወይ። ይሄ ባዮኬሚካል የሆነ ሞለኪውል እያየን ስለሆነ ኬሚስትሪው ባዮሎጂው ጋር ያለው መስተጋብር ምን እንደሚመስል ነው እያየን ያለ ነው። ስፔሻሊ ውሃን ነው እያየን ያለ ነው በዚህ ክፍል ውስጥ ማለት ነው። ውሃ እንግዲህ ከሁለት ሃይድሮጅን ሞለኪውል እና ከአንድ ኦክሲጅን ሞለኪውል ወይም ከአንድ ኦክሲጅን አተም ነው የተሰራው። Life would not exist on our planet if it didn't have access to water. ያ ማለት ውሃ የሚባል ነገር በፕላኔታችን ከሌለ ህይወት ኤግዚስት ሊያደርግ አይችልም ማለት ነው። ስለዚህ ህይወት ኤግዚስት ለማድረግ water is mandatory or it's important. It's significant for two reasons.
is a key component of the cell, accounting for 70 to 95% of the cell mass. You are around 60% water. Look, እንግዲህ ውሃ የሚያስፈልግበት ምክንያት ምንድነው ካል ሴላችን ከፍተኛ ውሃ መጠን ነው ያዘው። ከ70 እስከ 95% የሚደርሰው የሴል ማስ ዋተር ነው ጋይስ። የኛ ሰውነትም 60% ውሃ ነው። ሰውነታችን 60% ውሃ ነው። ኢቭን ደማችንን ብታው ደም ፈሳሽ የሆነው ውሃ ስላለ ነው። ኦኬ እና ከለሩ ደግሞ ቀይ የሆነው which is types of blood አለ አይደል? ታይፕ ይሄ ሬድ ብለድ ሴል፣ ዋይት ብለድ ሴል፣ ፕላትሌት። ስለዚህ ሬድ ብለድ ሴል በብዛት ስለሚበዛ ወይም በመጠን ስለሚበዛ ከለሩ ቀይ ስለሆነ እንጂ የሚፈሰው ነገር is not ብለዱ አይደለም የሚፈሰው ጋይስ፣ ውሃ ነው። ውሃ ላይ ለምሳሌ ምን ልበላችሁ፣ የፓውደር ወተትን ውሰዱ። ፓውደር ወተት ታውቃላችሁ። ፓውደር ወተቱን በውሃ በጥብጣችሁ ብትደፉት ወተቱ ተደፋ እንላለናል። ግን የተደፋው ምኑ ነው? ውሃው ነው። ምክንያቱም ማክሲመም አማውንት ኦፍ ዋተር ስላለ ማለት ነው። ወተቱ በጣም በትንሽዬ መጠን ነው ያለው። ስለዚህ ሞስት ኦፍ ዘ ታይም የያዘው ወይም አብዛኛውን ጊዜውን የያዘው ምኑ ነው? ውሃው ነው ማለት ነው። ሶ የኛ ሰውነትም 60% የሚሆነው የተገነባው ከውሃ ነው። Water, also being a simple molecule, has some surprising qualities. In water molecule, each hydrogen atom shares an electron pair with the oxygen atom. እንግዲህ እዚህ ጋር ኬሚካል ፓርት ነው ብያችኋለሁ። ሰርፕራይዝ የሚያደርግ ኳሊቲ ያለው እያለን ነው። እንግዲህ እያንዳንዱ የዋተር ሞለኪውል ወይም each hydrogen atom share an electron with oxygen atom. All right? Okay. In the OH bonds in water, oxygen is more electronegative than hydrogen. Hydrogen ደግሞ more electropositive than oxygen ነው ማለት ነው። ሶ ሁለቱ አዮኖቻቸው እዚህ ጋር ሃይድሮጅን አዮን እና ኦክሲጅን አለ። ኦክሲጅን more electronegative ነው and ሃይድሮጅን ደግሞ ምንም እንኳን ነን ሜታል ቢሆንም ፓርሻል የሆነ ፖዚቲቭ አዮን አለው ማለት ነው። Thus, the sharing of electrons between hydrogen and oxygen is unequal. Unequal የሚሆነው ለምንድን ነው ካል አንደኛው more electronegative ስለሆነ ማለት ነው። The electrons are more often in the vicinities of the oxygen atom than hydrogen. This unequal electron sharing creates two electric dipole in the water molecules with oxygen bearing a partial negative charges and hydrogen bearing a partial positive charge. ስለዚህ ሼር በሚደራረቡበት ጊዜ አዮን ማለት ነው አንደኛው ፓርሻል የሆነ ኔጌቲቭ ሼር ያደርጋል፣ አንደኛው ደግሞ ፓርሻል ፖዚቲቭ ሼር ያደርጋል ማለት ሶ ፓርሻል ፖዚቲቭ ቻርጅ ያለው ሃይድሮጅን ነው፣ ፓርሻል ኔጌቲቭ ቻርጅ ያለው ደግሞ ኦክሲጅን ነው ማለት ነው። this makes water a polar molecule. ስለዚህ ዋተር ምንድነው እንላለን? ፓርሻል የሆነ ኤሌክትሮን ሼር የሚደራረግ ከሆነ ፓርሻል ፖዚቲቭ እና ኔጌቲቭ ሼር የሚደራረግ ከሆነ ዳትስ ፖላር ሞለኪውል ብለን እንጠራዋለን ማለት ነው። ፖላር ሞለኪውል እንግዲህ ፖላር ኮምፓውንድ እና ነን ፖላር ብለን የምንከፍላቸው ይኖራሉ ማለት ነው። ፖላር በፖላር ነው ዲዞልቭ ሊሆን የሚችለው፣ ነን ፖላር ደግሞ በነን ፖላር ነው ዲዞልቭ ሊሆን የሚችለው። እዚህ ጋር አንድ ምሳሌ ልንገራችሁ። ለምሳሌ ዋተር ፖላር ሞለኪውል ስለሆነ ፖላር ኮምፓውንድ የሆነውን ወይም ፖላር ሞለኪውል ያለውን NaCl ወይም ደግሞ ሶዲየም ክሎራይድ ዲዞልቭ ያደርገዋል ወይም ያሟሟል ማለት ነው። ነገር ግን ነን ፖላር የሆነ ለምሳሌ ፔትሮልን ብትወስዱ ወይም ቤንዚን ብትወስዱ ጫውን ሊያሟሟላችሁ አይችልም። ጫውን ለምሳሌ በናፍጣ እናሟሟው ብትሉ ፈጽሞ ሊሆን አይችልም ቢኮዝ የተለያዩ ኮምፓውንዶች ስለሆኑ ፖላር እና ነን ፖላር አንዱ ባንዱ ዲዞልቭ ሊሆን አይችልም ማለት ነው። The polarity of water has important chemical implication conferring its typical property. Another important consequence of the polarity of the water molecule that water molecules attract one another. እንግዲህ የፖላሪቲው ጠቀሜታው መሰላችሁ አሁን 60% of our body is water ነው ብለናል አይደል? ሶ ዋተር ውስጣችን ላይ ምንድነው የሚያገለግለው ካል አንደኛ የተለያዩ ኬሚካል ኮምፖነንቶችን ዲዞልቭ ለማድረግ ይረዳል ለማሟሟት፣ ሁለተኛ ደግሞ ለትራንስፖርቴሽን ወይም የተለያዩ ነገሮችን በሰውነታችን ውስጥ ትራንስፖርት እንዲያደርጉ ወይም እንዲጓዙ ትራቭል እንዲያደርጉ ይረዳል ማለት ነው። ሶ ዲዞልቭ የሚሆነው እንግዲህ ፖላር ሞለኪውል መሆን መቻል አለበት ማለት ነው። በውሃ ዲዞልቭ ለመሆን ፖላር ሞለኪውል ወይም ፖላር ኮምፓውንድ መሆን መቻል አለበት ማለት ነው። ኦልራይት
The partially positively charged hydrogen atoms of one water molecule can interact with the partial negative charges of oxygen atoms of the other molecules of water. This interaction is called hydrogen bond ተብሎ ይጠራል። ያ ማለት እዩት ፓርሻል ፖዚቲቭ ቻርጅ ያለው የሃይድሮጅን አተም ፓርሻል ኔጌቲቭ ቻርጅ ካለው የኦክሲጅን አተም ጋራ ኢንተራክት ያደርጋል። ግን ኮምፓውንዱ አንደኛው ከሌላኛው ጋር ማለት ነው። ኦልራይት ወይም አንደኛው ሞለኪውል ከሌላኛው ሞለኪውል ጋር ማለት ነው። The hydrogen bond network of water molecules confer several unique properties on water that are important for sustaining life. ስለዚህ እዚህ ጋር ይሁት እስኪ ይሄንን ስዕል ይሁት structures of the water molecule H2 እንግዲህ water ይሁት ዲሃይድሮጅን and oxygen ሶ የሚቀመጠው እንግዲህ ኦክሲጅን ከመሃል አለ ሃይድሮጅን ከዚህ አለ ሌላ ሃይድሮጅን ከዚህ አለ ሶ እዚህ ጋር ልመልሳችሁ አሁን እዚህ ኦክሲጅን አለ እዚህ ሃይድሮጅን አለ እዚህም ሃይድሮጅን አለ ይህ ሃይድሮጅን ከሌላኛው ኦክሲጅን አተም ጋር ኢንተራክት ያደርጋል ማለት ነው ከሌላኛው ሞለኪውል ጋር እዚህ ጋርም ያለው ሃይድሮጅን ከሌላኛው ኦክሲጅን ጋር ኢንተራክት ያደርጋል ማለት ነው ኦልራይት ይሄ ስዕል ላይ እዚህ ስዕል ላይ የተቀመጠው ግን ሳልት እንዴት ዲዞልቭ እንደሚሆን ነው ዋተር ሪስፐርሱ አይደለም ያልኩ ለምሳሌ እዚህ ጋር ላሳያችሁ እቺ ጋር H2O ኦክሲጅን እዚህ አለ ልበል ከዛ እዚህ ጋር ሃይድሮጅን አለ ልበል and እዚህ ጋር አናዘር ሃይድሮጅን አለ ልበል ለመጻፍ ስለማይመች ነው ብዙ ይሄ ግን ኮንሰፕቱን እንድትረዱልኝ ነው አሁን ይዩት ይሄ ሃይድሮጅን ከዚህኛው ኦክሲጅን ጋር ነው ኢንተራክት የሚያደርገው ማለት ነው አሁንም ሃይድሮጅን ከሌላ ኦክሲጅን ጋር ኢንተራክት ያደርጋል ኦክሲጅኑ ፓርሻሊ ኔጌቲቭ ቻርጅ ነው ሼር የሚያደርገው ሃይድሮጅን ደግሞ ፓርሻል ፖዚቲቭ የሆነ ቻርጅ ነው ኢንተራክት የሚያደርገው ማለት ነው ኦኬ ሶ ዘሳር እዚህ ጋር እንግዲህ የሆነ ነገር አለን ኦኬ እዚህ ጋር some typical property of water are የመጀመሪያው water is solvent water አሟሚ ነው water is effective solvent for ions and polar molecules molecule with unequal charge distribution such as sugar and glycerol እንዲሁም ሳልትን ይጨምራል ማለት ነው አያችሁ ሶልቨንት ነው ኢፌክቲቭ ሶልቨንት ነው ሶልቭ የሚያደርግ ምንሞችን ነው አዮኖችን እንዲሁም ደግሞ ፖላር ሞለኪውልስ ስንል አንኢኳል የሆነ ቻርጅ ዲስትሪቢዩት የሚሆንበት ማለት ነው እንደ ሱገር እና ግላይሴሮል እንዲሁም እንደ ሳልት ያሉትን ነገሮች ማለት ነው because the water molecule are attracted to the ions and polar molecules causing them to conjugate and separate እዚህ ጋር የሆነ ፊገር አለ this figure shows that what happen when a chemical dissolve in water once a chemical is in a solution it is free to move about and react with another chemical እንግዲህ አንድ ኮምፓውንድ ሶሉሽን ከፈጠረ ወይም ከሟሟ በኋላ አዮኖቹ ፍሪ ናቸው ሙቭ ለማድረግ ማለት ነው እዚህ ጋር ለምሳሌ ይሁት ሶዲየም ክሎራይድ አለ the distribution of water molecule into ion in a solution ነው የሚለው ለምሳሌ ሶዲየም ክሎራይድ ነው ብለን ብንወስድ እዚህ ጋር ፖዚቲቭሊ ቻርጅድ አዮን አለ ካታዮን that is ሶዲየም ፕላስ ማለት ነው and ኔጌቲቭሊ ቻርጅድ አዮን ደግሞ አናዮን ይባላል ሴል ማይነስ አለ ያ ማለት እንግዲህ ሶዲየም ክሎራይድ አለ እንደማለት ነው ሶ እንደምታዩት ፖዚቲቭ አዮኑ ያ ማለት የትልቁ እንግዲህ የሶዲየም ነው ሶዲየም ፖዚቲቭ አዮን ስለሆነ ኦክሲጅን ደግሞ ሞር ኤሌክትሮኔጋቲቭ ስላለው ሼር ይደራረጋሉ ኢንተራክት ያደርጋሉ ማለት ነው በኦክሲጅን እና በሶዲየም መካከል whereas እዚህ ጋር ስንመጣ ደግሞ ክሎሪን ሞር ኤሌክትሮኔጋቲቭ ስለሆነ ከሃይድሮጅኑ ጋራ ያ ማለት ፓርሻል ፖዚቲቭ ቻርጅ ስላለው ማለት ነው ከሱ ጋር ኢንተራክት ያደርጋል ማለት ነው እንደምታውቁት ኦክሲጅኑ ከማንም ጋር ኢንተራክት አያደርግም ኦክሲጅኑ ከማን ጋር ነው ኢንተራክት ሊያደርግ የሚችለው ከሶዲየም ጋር ነው ማለት ነው ስለዚህ ሃይድሮጅን ፌስ the ion ይላል እንግዲህ ይቺ ምልክት እዚህ ጋር የምታዩት ፓርሻል ፖዚቲቭ ማለት ነው ፓርሻል ፖዚቲቭ ኦክሲጅን ደግሞ ቱ ፓርሻል ኔጌቲቭ ይላል እንግዲህ ፌስ the ion alright however non-polar molecules such as lipids are insoluble in water and if surrounded by water tends to be pushed together by the water since the water molecules are attracted to each other አያችሁ ሊፒድ ወይም ቅባት የምንለው እንግዲህ በዋተር ኢንሶሉብል ነው ለምን ከተባለ ነን ፖላር ስለሆነ ስለዚህ በዋተር ሶሉብል ሊሆን አይችልም ሶ ከሊፒድ ጋር ካስጠጋ ነው ሊሟሟ አይችልም
ለምሳሌ የታችሁ ተሆነ ቅባት የበዛበት ምግብ ላይ ውሃ ብትጨምሩ ወይም ደግሞ ምግቡን ተውትና ቅባት ነገር ላይ ውሃ ብትጨምሩ ምንድነው ሊሆን የሚችለው? ኮለል ነው የሚለው አይደል? በላይ አይቀላቀልም፣ ኮለል ነው የሚለው። ዚስ ኢንዲኬትስ አይፈላለግም። ከዛ ይልቅ የውሃ አንደኛው ሞለኪውል ከሌላኛው ውሃ ሞለኪውል ጋር ኢንተራክት ያደርጋል ማለት ነው፣ ይገናኛል እንጂ ከሊፒዱ ጋር አይገናኝም። ከሊፒዱ ጋር ተገናኝቶ ሊፒዱን ዲዞልቭ አያደርገውም። ስለዚህ ሊፒድ ነው ዲዞልቭድ ባይ ዋተር። ሶ ዋተር ሶልቨንት ነው ስንል እዚህ ጋር ዲዞልቭ ሊያደርግ የሚችለው ፖላር የሆነ ሞለኪውሎች እና አዮኖችን ነው እንጂ ከዛ ውጭ ምንም ሊያደርግ አይችልም ማለት ነው። ሁለተኛ ፕሮፐርቲ ሃይ ስፔሲፊክ ሂት ካፓሲቲ ያለው ዋተር ሃይ ስፔሲፊክ ሂት ካፓሲቲ ያለው። Okay, a substance's heat capacity is the amount of heat required to raise its temperature by a particular amount. Look, this ደግሞ ይሄ እዚህ ጋር የምናወራው it is physics part ነው። physics part specific capacity የሚባል ነገር አለ። በኪው sometimes በኪው ሪፕሬዘንት ይደረጋል ወይም በሲ ሪፕሬዘንት ይደረጋል። ብዙ ጊዜ በሲ ማለት ነው። ኦኬ ሶ በኪው ሳይሆን በሲ ነው ሪፕሬዘንት የሚደረገው። ሶ ስፔሲፊክ ካፓሲቲ ማለት ነው ኢትስ አማውንት ኦፍ ሂት ሪኳየርድ ቱ ራይዝ ዘ ቴምፕሬቸር ኦፍ ኤ ፓርቲኩላር አማውንት ኦኬ ባይ 1 ዲግሪ ሴንቲግሬድ ሊሆን ይችላል። በ1 ዲግሪ ሴንቲግሬድ ከፍ ለማድረግ የሚያስፈልገው ሂት ባይ ዘ ዌይ ሂት ኤንድ ቴምፕሬቸር አር ዲፈረንት፣ ሁለቱ የተለያዩ ነገሮች ናቸው። ሂት ኢዝ ሲምፕሊ ሳን ኢነርጂ ጉልበት ነው። ኤንድ ቴምፕሬቸር ስንል ደግሞ the amount of hotness and coldness of a body ነው። የሆነ ቦዲ ወይም የሆነ አካል ቅዝቃዜውና ሙቀቱ that is temperature ተብሎ ይጠራል። ሂት ደግሞ ከተባለ it is a form of energy ነው። The specific capacity of a water is the amount of heat energy necessary to rise the temperature of 1 kg or kilogram of water by 1 degree Celsius። አያችሁ 1 ኪሎግራም ውሃን በ1 ዲግሪ ሴልሺየስ ከፍ ለማድረግ የሚያስፈልገው የሙቀት ጉልበት ስፔሲፊክ ካፓሲቲ ተብሎ ይጠራል። ስለዚህ ውሃ ከፍተኛ የሆነ ስፔሲፊክ ካፓሲቲ ያለው ማለት ነው። ዘይት ካፓሲቲ ኦፍ a water is rather high ኦኬ ከፍተኛ ነው። ምን ለማድረግ 1 ኪሎ ግራም ውሃን በ1 ዲግሪ ሴንቲግሬድ ከፍ ለማድረግ የሚያስፈልገው ኤነርጂ ወይም የሙቀት ጉልበት ከፍተኛ ነው ማለት ነው። to rise the temperature of liquid the molecule must obtain energy and so moves more quickly. The hydrogen bond that causes water molecules to adhere together make it difficult for the molecule to move freely. The tie must be broken to allow free mobility. እንግዲህ ቴምፕሬቸሩ ኢንክሪዝ ሲያደርግ የውሃ ቴምፕሬቸር ኢንክሪዝ ሲያደርግ ሞለኪውሎች ፍሪሊ ሙቭ ያደርጋሉ። ስለዚህ ሞለኪውሎች ሙቭ እንዲያደርጉ ሂት ኤነርጂ ነሰሳሪ። የሂት ኤነርጂ ደግሞ ቴምፕሬቸሩን ከፍ ለማድረግ ነው። ስፔሻሊ 1 ኪሎ ግራም ያክል ውሃን በ1 ዲግሪ ሴንቲግሬድ ወይም ደግሞ 2 ኪሎ ግራም በ2 ዲግሪ ሴንቲግሬድ 3ን በ3 ከፍ ለማድረግ የሚያስፈልግ ኤነርጂ አለ። እሱ ስፔሲፊክ ካፓሲቲ አለ። ስለዚህ ባጭሩ ሃይድሮጅን እና ኦክሲጅን ቦንድን ለመለያየት ራሱ ምን ያስፈልጋል ማለት ነው? ጉልበት ያስፈልጋል። ምን አይነት ጉልበት? ሂት ወይም የሙቀት ጉልበት ማለት ነው። This explains why more energy is required to rise the temperature of water than would be required if hydrogen bond did not exist. In effect, hydrogen bond permit the water to store more energy than would otherwise to feasible for a given temperature increase. ስለዚህ ሃይድሮጅን ቦንድን ለመስበር ሃይ አማውንት ኦፍ ኢነርጂ ያስፈልጋል ማለት ነው በሌላ ቋንቋ ስፔሻሊ ሂት ኢነርጂ። Water's high heat capacity has a crucial biological result since it makes the water more resistant to temperature change. ስለዚህ high specific capacity አለው ማለት ጥሩ የሚባል biological result አለው። እሱም it makes the water more resist እንዲያደርግ ምን ነው ሬዚስት የሚያደርግ ቴምፕሬቸር ቼንጅ እንዳይኖረው ማለት ቶሎ እንዳይቀዘቅዝ ወይም ቶሎ እንዳይሞቅ እንዲሆን ያደርገዋል ማለት ነው። ኦኬ ስለዚህ ምናል ሶልቨንት ነው ብለናል የውሃ ፕሮፐርቲ። ሁለተኛ ሃይ ስፔሲፊክ ካፓሲቲ አለ። ሶስተኛ ላይ እንገኛለን ሃይ ላተንት ሂት ኦፍ ቫፖራይዜሽን። ይህም የፊዚክስ ተርም ነው። ሃይ latent heat of vaporization ምን ማለት ነው? The latent heat of vaporization is the measure of the thermal energy required to vaporize a liquid, converting it from liquid to gas. ሊኩዊድን ወደ ጋዝ ለመቀየር የሚያስፈልገው ኤነርጂ ነው ላተንት ሂት ኦፍ ቫፖራይዜሽን የሚባል። ስለዚህ ላተንት ሂት ኦፍ ቫፖራይዜሽኑ የውሃ ሃይ ነው። ያ ማለት
ውሃ እንግዲህ በሶስት ስቴቶች ይገኛል። በሶሊድ፣ በሊኩዊድ ኤንድ በቫፐር ወይም በጋዝ ፎርም ይገኛል። ሶ ሊኩዊዱን ወደ ቫፐር ወይም ወደ ጋዝ ለመቀየር ሃይ አማውንት ኦፍ ኢነርጂ ያስፈልገዋል። ይህ ኢነርጂ ላተንት ሂት ኦፍ ቫፖራይዜሽን ተብሎ ይጠራል። ስለዚህ ውሃ ሃይ ላተንት ሂት ኦፍ ቫፖራይዜሽን አለ። ሊኩዊዱን ወደ ጋዝ ለመቀየር የሚያስፈልግ የሙቀት ጉልበት ነው። In the case of water, it entails the transformation of liquid water into water vapor or gas. Water has comparatively high latent heat of vaporization. This is due to its high heat capacity. አይታችኋል? ሃይ የሆነ ሂት ካፓሲቲ ስላለው ሃይ ላተንት ሂት ቫፖራይዜሽን አለው ማለት ነው። እንግዲህ ተመልከቱ፣ ዳይሬክት የሆነ ሪሌሽንሺፕ አላቸው ላተንት ሂት ኦፍ ቫፖራይዜሽን እና ስፔሲፊክ ካፓሲቲ። ኪው እንግዲህ ሂት ኢነርጂ ነው። ሂት which is equals to mc change in temperature የሚል ፎርሙላ አለ። ሜቢ እንትን ላይ ካስታወላችሁ ማለት ነው። ኪው which is equals to mc change in temperature ኪው ሂት ኢነርጂ ነው። m mass of the water ነው። c specific capacity ነው። and change in t ደግሞ change ያደረገው ቴምፕሬቸር ነው። ኦልራይት። ስለዚህ ሃይ የሆነ ላተንት ሂት ኦፍ ቫፖራይዜሽን አለው። ለምን ከተባለ ሃይ ስፔሲፊክ ካፓሲቲ ስላለው ማለት ነው። ስፔሲፊክ ካፓሲቲ እንግዲህ ዋተርን በ1 ዲግሪ ሴንቲግሬድ ቴምፕሬቸሩን ከፍ ለማድረግ የሚያስፈልግ ኢነርጂ ነው ብለናል። ኤንድ ላተንት ሂት ኦፍ ቫፖራይዜሽን ደግሞ ዋተርን ከሊኩዊድ ወደ ጋዝ ለመቀየር ነው። ከሊኩዊድ ወደ ጋዝ ለመቀየር ምን ያስፈልጋል? ሂት ኢነርጂ ያስፈልጋል። ሂት ኢነርጂ አለ ማለት ደግሞ ስፔሲፊክ ካፓሲቲ ጋራ ዳይሬክት የሆነ ሪሌሽን ኖረው ማለት ነው። because water molecules tend to stick together via hydrogen bond, very significant quantities of energy are required for vaporization to occur because hydrogen bond must be broken before molecules can escape as a gas. እንግዲህ ዋተር የተያያዘበት ቦንድ ሃይድሮጅን ቦንድ ይባላል። ይህን ቦንድ ለመስበር ሃይ አማውንት ኦፍ ኢነርጂ ያስፈልጋል። ስለዚህ ከሊኩዊድ ወደ ጋዝ ለመሄድ ደግሞ ሃይድሮጅን ኦክሲጅን ቦንዱ መሰባበር መቻል አለበት ማለት ነው። ሶስቱን ለማሰባበር የሚያስፈልገው ኢነርጂ ነው እንግዲህ ቫፖራይዜሽን ወይም ላተንት ሂት ኦፍ ቫፖራይዜሽን የሚባለው። ሶ ላተንት ሂት ኦፍ ቫፖራይዜሽን ማለት ደግሞ ከስፔሲፊክ ካፓሲቲ ጋራ ምን አለው ማለት ነው? ቁርኝት አለው ማለት ነው። ቢኮዝ ሁለቱም ስለ ቴምፕሬቸር ነው የሚያወራው ማለት ነው። አይ ቲንክ አንደርስታንድ አድርጋችሁኛል። አራተኛ ባህሪ ደንሲቲ ኤንድ ፍሪዚንግ ፕሮፐርቲ። ደንሲቲው እና ፍሪዚንግ ፕሮፐርቲው ምን ይመስላል? የውሃ water is a unique molecule in that it is solid form, ice is less dense than it is liquid form. ተመልከቱ፣ የውሃ ሌላ ለየት የሚያደርገው ባህሪው ሶሊዱ ከሊኩዊድ ይልቅ ለስ ደንስ ነው። አስቡት፣ በረዶንና ውሃን አንድ ላይ ብትቀላቅሉት ኢማጂን እናንተ የምታስቡት በረዶ ከስር የሚቀመጥ ነው ብላችሁ የምታስቡት፣ ግን በረዶ ከላይ ይቀመጥና ሊኩዊዱ ከስር ይቀመጣል። አይታችኋል? ሌሎች ሰብስታንሶችን ስታው ግን ሶሊዱ ሞር ደንስ ነው ወይም ፍክታው ከፍተኛ ስለሆነ ከስር ነው የሚቀመጠው። ማንኛውም ደረቅ የሆነ ጠጣር የሆነ ነገር ከሊኩዊድ ስር ላይ ነው የሚቀመጠው እንጂ በላይ አይንሳፈፍ። ስለዚህ የውሃ ሶሊዱ ፓርት ዛት ኢዝ አይስ ወይም በረዶ የምንለው ለስ ደንስ ነው ወይም ዝቅተኛ የሆነ ደንሲቲ ነው ያለው፣ በላይ ይንካፈፋል። ይሄ ውሃን ልዩ የሚያደርገው ነው። ከዛ በተጨማሪ ደግሞ ዋተር ደንሲቲ ቢገንስ ቱ ፋል ቢሎ 4 ዲግሪ ሴንቲግሬድ። የምንጠጣው ውሃ ባይዘው 4 ዲግሪ ሴንቲግሬድ ነው የምንጠጣው ውሃ ማለት ነው፣ ኖርማል ውሃ። as a result ice floats on liquid water and insulates the water beneath it. This minimizes the likelihood of big amount of water freezes entirely and increases the likelihood of life surviving under cold temperature. ስለዚህ ተመልከቱ፣ ከዛ አረፍተ ነገር ጀምረን እንምጣ ግልጽ እንዲሆንላችሁ። የዋተር ደንሲቲው ወይም ፍክታው እየቀነሰ የሚመጣው ከ4 ዲግሪ ሴንቲግሬድ በታች ከሆነ ነው። ከ4 ዲግሪ ሴንቲግሬድ በታች ከሆነ ደንሲቲው እየቀነሰ ይመጣል። ስለዚህ እዩ፣ ውሃ ለምበል የሆነ ውሃ ከዛ የተለያየ ቴምፕሬቸር ቢኖረው ያ ውሃ 4 ዲግሪ ሴንቲግሬድ እና ከዛ በታይ በሆነ ቁጥር ወደ ላይ ፍሎት ያደርጋል ማለት ነው፣ ወደ ላይ ይንካፈፋል። ይህ ምን ያደርጋል? as a result ice float on liquid water. አይስ በረዶ በሊኩዊድ ዋተር ላይ ይንሳፈፋል። and insulate the water beneath it. ውሃውንም በስሩ ያሳልፈዋል። this minimizes the likelihood of big amount of water freezes entirely and increase the likelihood of surviving under cold temperature. ያ ማለት እንግዲህ ሁሉም እዛ እንግዲህ ያለው አጠቃላይ ውሃ በረዶ እንዳይሆን ያደርገዋል። ከዛ በተጨማሪ ደግሞ ከበረዶ ስር ያለው ሊኩዊድ
ስለሆነ እና በጣም ቀዝቃዛ ስለሆነ በዛ ቀዝቃዛ ቴምፕሬቸር ባለው ውሃ ውስጥ ላይፍ ኤግዚስት እንዲያደርግ ወይም ሰርቫይቭ እንዲያደርግ እንግዲህ በውሃ ውስጥ የሚኖሩ እንስሳቶች ስላሉ ማለት ነው ያ ነገር እንዲፈጠር ያደርጋል ማለት ነው። ለዛ ተብሎ ነው ዋተር በዚህ way ክሬት የተደረገው ወይም የተፈጠረው ወይም እንደዚህ አይነት ባህሪ እንዲኖረው የተደረገው ማለት ነው። Changing water density as a result of temperature generates currents which aids in the circulation of nutrients in the ocean. አያችሁ changing water density የውሃ density change ማድረጉ as a result of temperature generates current ምን አይነት current ይሄ ምንድነው የሚባለው ሞገድ የውሃ ሞገድ ማለት ነው which aids in the circulation of nutrients in the ocean የውሃ ውቅያኖስ ላይ እንግዲህ የውሃ ሞገድ ይነሳል ወይም የውቅያኖስ ሞገድ just ውሃው ከፍተኛውን እንቅስቃሴ ማድረግ ማለት ነው እሱ ደግሞ ኒውትሪሽን በውሃ ውስጥ በኦሽን ውስጥ ሰርኩሌት እንዲያደርግ ይረዳል ነው የሚለው ሶ ይሄም ፕሮፐርቲ ምን ይባላል density and freezing property ብለን እንጠራዋለን ማለት ነው ሌላኛው አምስተኛው ፕሮፐርቲ ምንድነው high surface tension and cohesion የሚባል ሌላ ባህሪ ያለው ውሃ water molecules have very high cohesion in other words they tend to stick to each other ውሃ እንግዲህ እርስ በርሱ cohesion ማለት መሟጨጭ መላከክ መለጠፍ ማለት ነው ሶ እርስ በርሱ የመያያዝ አቅም አለው ውሃ ማለት ነው These cohesive forces are connected to water's adhesive property or the attraction of water molecules to another molecule. This attraction can be stronger than water's cohesive force, especially when the water is exposed to charged surface like those found on the interiors of the thin glass tube known as capillary tube. ስለዚህ ውሃ እርስ በርሱ የመሰሳብ ወይም የመሟጨጭ አቅም አለው ከዛም በተጨማሪ ደግሞ ሞር ደግሞ ወይም ስትሮንግ የሚሆነው ደግሞ ቻርጅድ የተደረገ ቦዲ ካለ ወይም ኦብጀክት ካለ እዛ ጋር የመለጠፍ ከፍተኛ የሆነ እድል አለው ማለት ነው ይሄ እንግዲህ ስፔሻሊ ምን ላይ ማለት ነው ካፒላሪ ቲዩብ የሚባል አለ ካፒላሪ ቲዩብ ላይ በከፍተኛ ሁኔታ የመሳብ እድል አለው water climbs up the tube placed in the glass of the water causing the water to look higher on the sides of the tube than in its middle. This is due to the fact that water molecules are more attractive to the charged glass walls of the capillary than to each other and hence adhere to it ይላል እንግዲህ ካፒላሪ አክሽን ተብሎ ይጠራል ካፒላሪ አክሽን ማለት የሆነ ቲዩብ አለ በቲዩቡ ላይ ውሃው ወደ ላይ ይሳባል ማለት ነው ያ የሚሆንበት እንግዲህ ምን ስለሆነ ነው ዋተር ሃይ ሰርፌስ ቴንሽን ኤንድ ኮሄሽን ፕሮፐርቲ ስላለው ነው እንደምታዩት እዚህ ጋር ተመልከቱት ይሄ ዋተር ነው the blue color ወይም ሰማያዊ ከለሩ ማለት ነው እዚህ ጋር ደግሞ ቲዩብ አለ ካፒላሪ ቲዩብ ስለዚህ ውሃው እንደምታዩት ይሄ ነበር የውሃ ልኩ አይደለ ይሄ መስመር ነበር የውሃ ልኩ ግን ውሃው ተስቦ እንደምታዩት ካፒላሪ አክቲቪቲ ማለት በቱቦ ወደ ላይ ተስቦ መሄድ ማለት ነው ይሄ ፕሮፐርቲ ሃይ ሰርፌስ ቴንሽን ወይ ኮሄሽን ኤንድ ኮሄሽን ብለን ጠራዋለን ማለት ነው ኦልራይት ስለዚህ እዚህ ጋር ያለው ሐሳብ እዚህ ጋር ስለተቀመጠው የውሃ ባህሪ ነው የሚያወራው ማለት ነው እዚህ ጋር ጫፉ ላይ ራሱ አይታችሁት ከሆነ እዚህ ጠርዝና ጠርዙ ላይ ውሃው ትንሽ እየከፍ ብሏል እዚህ ጋር ሌቭል አለ እዚህ ጋር ከፍ እዚህ ጋርም ከፍ በቱቦ ደግሞ ሞር ወደ ላይ ይዘልቃል ማለት ነው ኦልራይት ይሄ ካፒላሪ አክሽን ይባላል የካፒላሪ አክሽን ወይም ካፒላሪ አክቲቪቲ ማለት ነው high cohesion also results in a high surface tension at the surface of the water. This allows a certain small organisms such as raft spiders to exploit the surface of the water as a habitat, allowing them to settle on or skate over its surface ይላል እዚህ ጋር እንግዲህ ካፒላሪ አክሽን የምንለው እዚህ ጋር ያለውን በቱቦ ነው ኦኬ ሌላው ደግሞ ሰርፌስ ቴንሽን ያልነው ደግሞ ይችን ዳርና ዳር ያለችው ነው ዳርና ዳር ያለችው ሰርፌስ ቴንሽን አገልግሎቷ ወይም ጠቀሜታዋ ምንድነው ስንል አንዳንድ እንስሳቶች ወይም ኢንሴክቶች ዳርና ዳር ላይ አካባቢ ስለሚኖሩ ለነሱ ይጠቅማቸዋል ነው የሚለው ለምሳሌ እዚህ ጋር ስፓይደር ለምሳሌ እዚህ አካባቢ ላይ ስትኖር ይጠቅማታል ለዛ ሌላኛውና የመጨረሻ ፕሮፐርቲ የምናየው ማለት ነው በዚህ ክፍል ውስጥ ቦይሊንግ ኤንድ ፍሪዚንግ ፖይንት ነው ቦይሊንግ ኤንድ freezing point
ምንድነው ነጥበ ፍሌትና ነጥበ ቅልጠት እንበለው። ፍሪዚንግ ነጥበ ቅልጠት ነው ወይም መሞት የሚካሄድበት ቦይሊንግ ደግሞ ፍሌት ነው። The ability of the water molecules to form hydrogen bond as shown in the figure 3.5 is responsible for many of the water's unique property. 3.5 ማለት የት ነው? figure 3.5 ኦኬ የለም ወደታች figure 3.5 የቱ እንደሆነ አላስቀመጠም። ይሄ 3.4 ነው። ሶሪ ሜቢ ኦኬ ወደታች ነው ሩቅ ነው። ኤኒዌይስ ሌላ ቶፒክ ውስጥ ነው እሱ ያለ። So despite its low molecular weight it has a very high boiling point which is 100 degree centigrade. ስለዚህ የውሃ boiling point 100 degree centigrade ነው። This is due to the fact that water requires more energy to break down its hydrogen bond before it can begin to boil. እንግዲህ ቀደም latent heat of vaporization አይተናል፣ specific capacity of አይተናል፣ high ነው ብለናል ሁለቱንም። and ያ high ከሆነ ዋተርንም ቦይል ለማድረግ ወይም ሃይድሮጅን ቦይንዱን ለመስበር ወይም ቦይል ለማድረግ high amount of energy ያስፈልገዋል። ስለዚህ በዛ ምክንያት 100 ዲግሪ ሴንቲግሬድ ድረስ ይፈጃል ማለት ነው ውሃን ቦይል ለማድረግ። ኦልራይት the same concept is used to calculate the freezing point. freezing pointም እንደዛ ነው። ለማቀዝቀዝም ልክ እንደዛው ማለት ነው። the boiling and freezing points of the water is important for aquatic ecosystem. አይታችኋል? ቦይሊንግ እና ፍሪዚንግ ፖይንቱ ሃይ መሆኑ ለምሳሌ ፍሌቱ 100 ድረስ እንዲዘልቅ መደረጉ ቅልጠቱ ደግሞ 0 ዲግሪ እንዲሆን መደረጉ ለአኳቲክ ኢኮሲስተም ወይም ውሃ ውስጥ ለሚኖሩ አጠቃላይ ህይወት ላላቸው ነገሮች ወይም እዛ ውስጥ ላለው ሲስተም ጠቃሚ ነው። if water is easily frozen or boiled, drastic change in the environment would affect the bodies of the water such as the ocean and lake and killing all organism that lives in water. ውሃ በቀላሉ የሚፈላ ቢሆን ኖሮ በትንሽ የቴምፕሬቸር መፍላት የሚችል ቢሆን ኖሮ ውሃማ አካላት ውስጥ ያሉ ነፍሳቶች በሙሉ ይሞቱ ነበር ቶሎ ብሎ ማለት ነው። ወይም ቶሎ ብሎ ደግሞ ባንዴ ቶሎ ብሎ የሚቀዘቅዝና በረዶ መሆን የሚችል ቢሆን ኖሮ ወይም ፍሪዝ የሚሆነው 0 ዲግሪ ሴንቲግሬድ ነው ብለናል። ባንዴ በረዶ የሚገግር ቢሆን ኖሮ አሁንም አኳቲክ ኢንቫይሮንመንቱ ይረበሻል ማለት ነው። ወይም እዛ አካባቢ ህይወት አስቸጋሪ ይሆናል። this also why a sweet can keep us our body cool. Consider how water differs from most other compounds in terms of its boiling and freezing point. እዚህ ጋር ለምሳሌ ዩቲኤን ቴብል እንየው የመጨረሻ። ከዛ ቤት ግን ላይ ያለውን ኮንሰፕት አሁንም እንድገምላችሁ። ሰውነታችን እንግዲህ ስዊት የሚባል ነገር አለ። ስዊት ላብ ማለት ነው። ላብ የሚያለበን የሰውነታችን ልክ ሙቀት ለመቆጣጠር ነው። ኦኬ ላብ እንዲሁ ዝም ብሎ ያለበንም ቴምፕሬቸር ሲጨምር ነው አይደል? ቴምፕሬቸር ሲጨምር ከሰውነታችን የሚወጣ ላብ አለ። ያ ላብ ማለት እንግዲህ ሰውነታችን ለማቀዝቀዣነት ነው የሚጠቀመው። ኦኬ ነገር ግን ላብ የማያለበን ቢሆንና ቴምፕሬቸሩ እየጨመረ ቢመጣ ምን ሊፈጠር እንደሚችል አስቡት። ሰውነታችን በጣም ይግላል፣ በጣም ይሞቃል፣ ያቃጥላል፣ ቆዳችን ከፍተኛ የሆነ ችግር ይደርስበት ይችላል። ስለዚህ ስፖርት በምንሰራበት ጊዜ ከፍተኛ የሆነ ቴምፕሬቸር ይፈጠራል። ስለዚህ ቴምፕሬቸሩን ለመቀነስ ላብ ከውስጥ ይወጣና በላባችን አማካኝነት ሰውነታችን እንዲቀዘቅዝ ይደረጋል። ከፍተኛ የሆነ ፀሐይ እየመጣን ከሆነ ወይም በጣም በረሃማ ቦታም ከሆነ ላብ ያልበናል። ለምን? የሰውነታችን ቴምፕሬቸር ሜንቴን ለማድረግ ማለት ነው። ልክ ቅድም ላይም ውቅያኖስ ላይ ያለው ፍሪዚንግ ፖይንቱ ቦይሊንግ ፖይንቱ ምናምን ይህን ያክል የሆነው እዛ ጋር ያለው ሊቪንግ ቲንግ ወይም ኦርጋኒዝም በስርዓቱ እንዲኖር ለማድረግ ነው ማለት ነው። ኤኒዌይስ ቦይሊንግ ኤንድ ፍሪዚንግ ፖይንት ኦፍ ዋተርን ስናይ እዚህ ጋር ይዩት። ዋተር ብቻ ሳይሆን ሌሎች ሰብስታንሶችም አሉ። ለምሳሌ ኤታኖል አለ፣ አሴቲክ አሲድ አለ፣ ሃይድሮጅን ሰልፋይድ ኤንድ ዋተር አለ። አሁን ቦይሊንግ ፖይንት እና ፍሪዚንግ ፖይንት ይዩት። የአልኮል የኤታኖል ማለት ነው የአልኮል ነው 78.4 ዲግሪ ሴንቲግሬድ ነው። ፍሪዚንግ ፖይንቱ ደግሞ ኔጌቲቭ 114.6 ነው። አሴቲክ አሲድ የሚባለው የሚፈላው 117 ኦር 118 ዲግሪ ላይ ነው። የሚቀልጠው ደግሞ ወይም ፍሪዝ የሚሆነው 16.6 ዲግሪ ላይ ነው። ሃይድሮጅን ሰልፋይድ ኔጌቲቭ 62 ኤንድ ፍሪዚንጉም ኔጌቲቭ፣ ሁለቱም ኔጌቲቭ ነው። ዋተርን ስታው ግን 100 ዲግሪ ሴንቲግሬድ ላይ ይፈላል ኤንድ 0 ዲግሪ ሴንቲግሬድ ላይ ይቀልጣል ወይም ሜልት ይሆናል ወይም ደግሞ ፍሪዝ ይሆናል። ሜልቲንግ ፖይንት እና ፍሪዚንግ ፖይንት ባይዘው ተቃራኒ ቢሆኑም 0 ዲግሪ ሴንቲግሬድ ላይ ነው እንትን የሚሉት። ያ ማለት ፍሪዝ ለማድረግ 0 ዲግሪ ሴንቲግሬድ ያስፈልገዋል። ሜልት ለመሆን 0 ዲግሪ ሴንቲግሬድ ላይ ነው ማለት ነው። እሱ ቼንጅ የሚደራረግበት ፖይንት ነች ማለት ነው። ሶ ጋይስ የዛሬው ክላስ ይሄን ነው የሚመስለው። በሚቀጥለው
በክፍል 2 ኢንኦርጋኒክ አዮንስ ከሚለው ጀምሮ የምናይ ነው የሚሆነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትረሱ። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ክፍል እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባባይ